ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በቤታችን ውስጥ እንዴት በቀላሉ አይስክሪም እንደሚሰራ የሚያሳይ ቪዲዮ ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። አይስክሪሙን ለመስራት ሶስት ነገር ብቻ ነው የሚያስፈልገን። ዊፕ ክሬም፣ ቫኒላ ለቴስትና ጣፋጩ ኮንደንስ ወተት። ለማዋሃድ እንዲመቸኝ ሰፋና ጎርጎድ ባለ ቃ ውስጥ ዊፕ ክሬሙን አስገባና አዋህደዋለሁ። አንድ ሻይ ማንኪያ ቫኒላና ጣፋጩን ወተቱን አስገባና ሙሉ ለሙሉ እስኪቀላቀሉልኝ ወይም ክሬሙ ወፍር እስኪልልኝ ድረስ አዋህዳቸዋለሁ። ክሬሞቹን እንደዚህ አዋህደን ወፍር ካለልን በኋላ በንጹህ ቃል እንገለብጣለን። ለመክደን እንዲመቸኝ ክሬሙን አስተካክለዋለሁ። ክዳኑን ከመክደኔ በፊት ላስቲክ ሸፍነዋለሁ። እኔ እናንተ ከፈለጋችሁ ዝም ብላችሁ መክደንም ይቻላል። የኔ ክዳኑ ከላይ ትንሽ ክፍተት ስላለው በቀዳዳው አየር ገብቶ አይስክሬሙ አይስ እንዳይዝ ወይም በረዶ እንዳይሰራ ከላዩ ላይ ላስቲኩን ሸፍነዋለሁ።
ክሬሙን ክድን ካደረግነው በኋላ ፍሪጅ ውስጥ ከሁለት እስከ 4 ሰዓት ነው የምናቆየው። የኔ ልጆች የመብላት በጣም ስለፈለጉ ከሁለት ሰዓት በኋላ ነው ያወጣሁት። ይሄን ይመስላል ከሁለት ሰዓት በኋላ። በጣም ልዩ አይስክሬም ነው የሆነው። እሰርታችሁ ሞክሩት በጣም ትወዱታላችሁ። አብሶ በዚህ በሙቀት ሲዝን በጣም ቆንጆ ነው። እከላዩ ላይ ስፕሪንክል አደርግበታለሁ። እናንተ እንደ ምርጫችሁ ከፈለጋችሁ ኩኪስ ድቅቅ አድርጋችሁ ፈጭታችሁ ወይም ደግሞ ሰበር ሰበር አድርጋችሁ ለውለም ማድረግም ይቻላል። ወይም ደግሞ ቸኮሌት ሲሩፕ ወይም ክራሜል ሲሩፕ ከላይ ላይ ማድረግም ይቻላል። እንደ የምርጫችን አድርገን መመገብ እንችላለን። ይሄን ይመስላል በቀላሉ በቤታችን ሊዘጋጅ የሚችል የአይስክሬም አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ አድርጉ። አስተያየት የቀም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።